በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አዛውንት እኔን አጓደኛዬን ጠሩና፣ አይዟችሁ ተረጋጉ፣ ወደው አይደለም ይሄ በዓል የእኛ ብቻ አይደለም የሁሉም ነው አሉ። እኛም አነጋገራቸው ታሪክ አዋቂነታቸው መስጦን ማዳመጣችንን ቀጠልን። አጼ ምኒልክን የሚጠላ ጣሊያንና ሰይጣን ብቻ ነው አሉ። ፈጠን ብለን ጣሊያን ስለተዋረደ ነው፣ ሰይጣንን ደግሞ ምን አደረጉት ብለን ጠየቅናቸው። የኦርቶዶክስ ተዋህዶ አማኝ በመሆናቸው ብቻ ይጠላቸዋል፣ በሁሉ ነገር እግዚአብሔርን ስለሚያስቀድሙ፣ በጉልበታቸው ስለማይመኩ፣ እመቤታችንን ስለሚወዷት ይጠላቸዋል። እቴጌ ጣይቱ ጭምር ይጾማሉ፣ ያስቀድሳሉ፣ ያመሰግናሉ፣ ይግባባሉ። ጦርነቱ የተካሄደበት የጾም ወቅት ስለነበር ሰልፈኛው እየጾመ ነው ታቦት ይዘው ጣሊያንን ያሸነፉት። አጼ ምኒልክ ተስለው ነው የዘመቱት፣ ድል ካደረግሁ ስመለስ ቤትን እሰራለሁ ብለው እንዳሉት ቤተ መቅደሱን ሰርተዋል። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም ለእግዚአብሔር ጦርነት ገዛሁ። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም፣ ደግሞ አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም እያሉ ፍጹም እምነታቸውን ይገልጻሉ። ሀገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፎ አይሰጠውም። የአገሬ ሰው ከአሁን ቀደም የበደልኩ አይመስልም፣ አንተም እስካሁን አላስቀየምከኝ። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሀዘን እርዳኝ። በጸሎት ማለታቸው ወስፍተህ የቀረህ ግን ኋላ ትጣላኛለህ፣ አልምርህም፣ ማርያምን ለዚህ አማላጅ የለኝም በማለት ለሰው ያላቸውን ክብር መተባበር፣ ማስተባበር፣ መደማመጥ እንደሚችሉና ቁርጠኝነታቸውን አሳይተዋል። ሌላው አጼ ምኒልክን ሰይጣን የሚጠላው ደግነታቸውን፣ ይቅርባይነታቸውን፣ አዛኝነታቸውን ነው። ደጃዝማች ባንጉል ዘገየ በአጤ ምኒልክ ላይ ሸፍተው ከምኒልክ ጭፍሮች ጋር በጦርነት የተፈታተኑ ሰው ናቸው። ወደ አጤ ምኒልክ መልእክተኛ ልከው መልእክተኛውም ጃንሆይ ከእርሶ ተጣልቼ በረሃ ገብቻለሁ፣ አሁን ግን በአገሬ ላይ የውጭ ጠላት ስለመጣባት የእርሶና የኔ ጉዳይ ቀርቶ ይማሩኝና መጥቼ ከእርሶ ከጌታዬ ጋር ሆኜ የአገሬን ጠላት ልውጋ ብለዋል ብሎ ተናገረ። አጤ ምኒልክም ተደስተው ይምጣ ምሬዋለሁ ብሎ ላሉ። ደጃዝማች ጓንጉልም መጥተው ከአጤ ምኒልክ ጋር ተገናኙ። ሰራዊቱም መኳንንቱም በእንደዚህ ያለ ጊዜ መጥቼ ከጌታዬ ጋር ልሙት በማለታቸው እጅግ ተደሰቱ። በ1996 ዓ.ም መገባደጃ በአጼ ምኒልክ ቤተ መንግስት በጦርነቱ ልጆቻቸውን ወላጆቻቸውንና ዘመዶቻቸውን ያጡ ሀዘንተኞች በከፍታ ስፍራ ላይ በመስመር ቆመዋል። አጼ ምኒልክ በሀዘንተኞቹ መካከል ተቀምጠዋል። ንጉሱ ፊታቸው በሀዘን ስሜት የተሞላ ሲሆን በዝምታ ነበር የተቀመጡት። በርካታ ለቀስተኞች ጥቁር ኮፍያ እና ነጭ ጋቢ ለብሰው በዝግታ በንጉሱ ፊት ያልፉ ነበር። ንጉሱ ወንበር ፊት ሲደርሱ በማጎንበስ ለንጉሱ ሀዘናቸውን በመግለጽ የቤተ መንግስቱን ግቢ ለቀው ይወጡ ነበር። የለቅሶ ስነ ስርዓት ለአምስት ተከታታይ ቀናት ቀጥሎ ነበር። በስነ ስርዓቱ አጼ ምኒልክ ለቅሶ ደራሾቹን በክብር ሲያሰናብቱ ነበር። እያሉ ሲተርኩልን ሲያዳምጡ የነበሩ ሌላ አዛውንት ጣልቃ ገብተው ምኒልክን ነጭ የሚጠላቸው ለምን ተሸነፉ የሚል ቁጭት ነው፣ አፍሪካዊ የሚጠላቸው አይምሮን ስለሳተ ነው፣ ታሪክ ስለማያውቅ በነጮች ትርክት ስለተሞላ ነው፣
የቡሄ ዕለት ያበደ ሁሌ ሆ እንዳለ ይኖራል፣ የአድዋ ድል ዕለትም ያበደ ሁሌ እንደቃዠ ይኖራል ብለው እርፍ። ዜና አንባቢው ወደ ዋናው ስቴዲዮ እንውሰዳችሁ እንዳለ ወደ ዋናው አዛውንት ተመለስን። አጼ ምኒልክ ሰውን በሰውነቱ እንጂ በዘር አያምንም። ለዚህ ነው ሴት ወንዱ፣ አሮጊቱ፣ ሽማግሌው፣ ሌላው ቀርቶ እጅ እግራቸው የተቆረጠ ሳይቀር በጦርነቱ የተሳተፉት። እናቶቻችን ከ600 ኪሎ ሜትር በማያንስ ርቀት ውስጥ በየጣቢያው ተንቀሳቃሽ ማል ቤት እየገነቡ 100,000 ሰራዊት ለሁለት ወር ያህል በየቀኑ መመገብ ችለዋል። ሁለት ወር ሙሉ ግብር እየበላ ተጓዘ እንጂ ወታደር የስም አቁማዳውን አልፈታም ይላሉ ጸሐፊ ትእዛዝ ገብረ ስላሴ። ያንን ሁሉ ሰራዊት ቀጥ አድርጎ መመገብ ትልቅ ጀብድነት ነው። ይህንንም እንቅልፍ ሳይተኙ በእሳት ተለብልበው የሰሩት ነው። ሌላው ከጦሩ ጀርባ ጠንካራ ወጣት ተመርጦ በበገፈጅ በሰታቴ የተሰራውን ወጥ በእንቅብ ተሸክመው ለጀግኖች ምሳ ዳገት እየወጡ ቁልቁለት እየወረዱ ያገለግሉ ነበር። እቴጌ ጣይቱም እግዚአብሔርን የሚፈሩ በሃይማኖት የማይደራደሩ ናቸው። ድንጋይ ተሸክመው በጉልበታቸው ተንበርክከው ነበር ሲጸልዩ የነበሩት። ጦርነቱን ላይ ሞራል እየሰጡ የፈራውን እየመለሱ ታሪክ ሰርተው ነው ያለፉት። ጣሊያን ዋናው ዓላማው አገር ማፍረስ፣ የአንገት ማዕተብን ማስፈጠስ ነው፣ ሃይማኖት የለሽ ትውልድ ማድረግ ነው። የእኛዎቹም የጣሊያን ባንዳዎች እንዲሁ ናቸው እያሉ ታሪክ እየመዘዙ እውነቱን ሲያጫውቱ ነዋሉ። የጣሊያን ወታደሮች በገደሏቸው ኢትዮጵያውያን አስክሬን ላይ ለማስታወሻ ለመነሳት ይሻሙና ይገፋፉ ነበር። የእኛዎቹስ ቤት እያፈረሱ ቤተ መቅደስ እያቃጠሉ በአሰቃቂ ሁኔታ ሰው እየገደሉ እያፈናቀሉ እየዞሩ ህንፃ ይመርቃሉ። በጣሊያን ጦርነት ከተማው በኢትዮጵያውያን አስክሬንና ደም በመጥለቅለቁ ጣሊያኖች ይደሰቱ ነበር። እንደውም እኔ 80 ገደልኩ፣ እኔ ደግሞ 100 ኢትዮጵያውያን ገደልኩ እየተባባሉ በገደሉት ሰው ብዛት ይደሰቱ ነበር። ሌሎች የጣሊያን ወታደሮች ደግሞ እኔ 2 ኢትዮጵያውያን ብቻ ገደልኩ እየተባባሉ በቁጥሩ ማነስ ከልባቸው ይቆጩና ይበሳጩ ነበር። የእኛዎቹ ጣሊያኖችም በኦርቶዶክሳዊ ሞት ብዛት የሚደሰቱ ናቸው። ኦርቶዶክሳዊ የተፈቀደለትን ዶሮ እንኳ እያዘነ እጁ እየተንቀጠቀጠ ነው የሚያርደው። ለበዓል የተገዛውን በግ ወይም ዶሮ ከመላመዱ የተነሳ አሳዝኖት ይህንስ አላርደውም ብሎ ሌላ ገዝቶ የሚያርድም አለ። ለእንስሳ እንኳ ይታዘናል። የጎረቤቷ ልጅ ሲያጠፋ እየገረፈች ለእናቱ ትሰጣለች። ደግ አደረግሽ ብላ እሷም ሁለተኛ እንዳይለመድብህ ብላ ጨምራ ትቀጠዋለች። ሕፃኑ ኳኳኳኳ እያለ በአፉም በእጁም የጎረቤቱን ቤት እያንኳኳ እማማ ትርንጎ እማዬ በርበሬ ዛሬ አስፈጭቼ ነው ይቅመሱ ብላለች ብሎ ይሰጣቸዋል። እርሷቸውም ይበርክት ብለው ስመው ይቀበሉና ባዶ አይመለስም ብሎ የሆነ ነገር እቃው ላይ አድርገው ይመልሱታል። እናት እስቲ ገበያ ደርሼ ልምጣ፣ ልጄ ከተነሳ እያየሽልኝ ብላ ትሄዳለች። ድንገት ሳትመጣ ሕፃኑ ተነስቶ ካለቀሰ የጎረቤቷ ሴት የራሷን ጡት እያጠባች እናቱ ስትመጣ ትቀበለዋለች። ይሄ ነው ኦርቶዶክሳዊነት። እንግዳም እንዲሁ ነው። ጎረቤት ተቀብሎ አስተናግዶ ቡና አፍልቶ ተንከባክቦ የጎረቤቱን እንግዳ ያቆያል። ጎረቤቱም ከሄደበት ሲመጣ ጎረቤቶቻችሁ ጨርሰው አስተናግደውናል፣ ጨዋታ ብቻ ነው የምንፈልገው ብለው ከዘመዶቻቸው ጋር ተጫውተው አመስግነው ወደ መጡበት ይመለሳሉ። ይህንን እናቶቻችን አባቶቻችን በኖሩበትና እየኖሩ ባሉበት ኦርቶዶክሳዊ ሕይወት ስለሚቃጠልበት ይህንን ሕይወት መኖር ባልቻሉ ሰዎች ላይ እያደረ ሰይጣን ያተራምሰናል። የሁላችንን ጠላት ማሸነፍ የምንችለው እውነተኛ ኦርቶዶክሳዊ ስንሆን ብቻ ነው። ወስብሐት ለእግዚአብሔር።